መሰረታቱ አምስ የተደረጀበት የተዋቀረበት ተቋማችን የመንግስት ለማድረጀት እንደመሆኑ የቴሌኮም አገልግሎት ተደራሽ ለማድረግ ታስቦ ሲሰራ ስለቆየ ነው ማለት ነው። አለበለዚያ ቢዝነስን ብቻ ታሳቢ አድርገን ከሰራን መሆን የነበረበት 48 በመቶ ወይም ኢኮኖሚካሊ ቪያብል ትርፋማ የሆነበት አካባቢ ላይ ብቻ ነበር ማስፋፊያ መደረግ ያለበት የሚለውን ያሳያል ማለት ነው። አሁንም ግን ተደራሽ ለማድረግ ስራዎች እየተሰሩ እንዳሉ ለመግለጽ ወዳለሁ። ኩባንያችን የሚሰጣቸው አገልግሎት እንግዲህ ከ2G ሞባይል አገልግሎት በአብዛኛው ደንበኞቻችን የሚጠቀሙት እሱ ነው። ወደ 84 ሚሊዮን ደንበኞችን ማስተናገድ የሚችል የኔትወርክ ካፓሲቲ ያለን በ2G በ3G advanced 4G እና 4G እንደዚሁም ደግሞ 5G አሁን ለሙከራ የጀመርነው በአዲስ አበባና በአዳማ ከተማ ያለው ማለት ነው። እዚህ በቀጣይ እንግዲህ በዚህ በጀት አመትም ማስፋፊያ ስናደርግ ቆይተናል። ወደ ተጨማሪ 6 ሚሊዮን ደንበኞችን በ9 ወሩ ብቻ ማስተናገድ የሚችል ተጨማሪ ካፓሲቲ በ3G እና በ4G ፈጥረናል ማለት ነው። ይሄ የምታዩት 84 ሚሊዮን ደንበኞችን ማስተናገድ የሚችለው ካፓሲቲ በየጊዜው እያሳደግነው መተን እየደረሰ ነው ማለት ነው። ቀደም ብዬ እንደጠቀስኩት ከመደበኛ ቴሌኮም አገልግሎት ባሻገር አገልግሎቶችን ለመስጠት እንዲያስችልን ከፍተኛ አቅም ያለው እንደምታዩት 5.2 ሜጋዋት ካፓሲቲ ሎድ ካፓሲቲ ያለው ዳታ ሴንተር ገንብተናል። ሪደንደንሲ ያለው በርካታ ተቋማት ወደ 451 የሚሆኑ መንግስታዊና መንግስታዊ ያልሆኑ ተቋማት እዚህ ዳታ ሴንተር ላይ አገልግሎታቸውን በቀላሉ አምጥተው ዳታ ሴንተር መገንባት ሳይጠበቅባቸው በርካታ ባንኮች እንደዚሁም የመንግስት ተቋማት አገልግሎታቸውን እየሰጡ ነው ማለት ነው። አለያ ምን ይሆን የነበረ እንደ ሀገር ይሄንን ዳታ ሴንተር ለመገንባት ከፍተኛ የሆነ የውጭ ምንዛሬ ይጠይቃል። እያንዳንዱ ተቋም ይሄንን እስከሚገነባ አገልግሎቱን ለደንበኛው ሳያደርስ ይቆያል ማለት ነው። ስለዚህኛ ለገበያ በፍጥነት ለመውጣት ወይም ደግሞ ታይም ቱ ማርኬት የምንለው ባጠረ መልኩ ለደንበኞቻቸው አገልግሎት ለመስጠት የሚያስችላቸው ሁኔታ ፈጥረናል። አስቻይ ሚና የምንለው አንዱም ቴሌኮም ከዚህ አንጻር ነው ማለት ነው። አጠቃላይ እንግዲህ ለደንበኞቻችን አገልግሎት የምንሰጥበትን ሲስተሞቻችን በማሳደግ ከፍተኛ ኢንቨስትመንት ያደረግንበት የቀጣይ ትውልድ የምንለው ቢዝነስ ሰፖርት ሲስተማችን አንዱ ነው። እነዚህን ስራዎች እንግዲህ እየሰራን አሁን ላይ ያሉትን ደንበኞቻችን ማስተናገድ የሚችል ከፍተኛ ካፓሲቲ ያለው ሲስተም ፈጥረናል ማለት ነው። ይሄ እንደምታዩት ሀገራችን ያው ላንድ ሎክድ እንደመሆኗ የኢንተርኔት አገልግሎትን ለመስጠት የሚያስችለን በተለያዩ ሩቶች በሱዳን፣ በኬንያ፣ በሶማሊያ እንደዚሁም በጅቡቲ ከፍተኛ ካፓሲቲ ያለው ኮኔክሽን አለን። ከ2018 ወደ 2023 ስንመጣ እንደምታዩት እንግዲህ በ1334% አድጎ እንግዲህ ዛሬ ላይ 1.4 ቴራባይት ማስተናገድ የሚችል የኢንተርኔት ኮኔክት ካፓሲቲ ያለን ማለት ነው። ስለዚህ በየጊዜው ይህንን የማሻሻያ እያደረግን ዛሬ ላይ እንግዲህ በ9 ወሩ የደንበኞቻችን ዛሬ ላይ ስል እንግዲህ ይህን ሪፖርት የ9 ወር እንደሆነ ታሳቢ እያደረጋችሁ ለቅዳችን ከያዝ ነው 71.5 ሚሊዮን ደንበኞቻችን በማድረስ 99% በ9 ወሩ ማለት ነው የደንበኞቻችንን ቁጥር ከማሳደግ አንጻር ያሳካንበት ነው። 9 ወሩ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ደግሞ በ7.4% እድገት ያሳየበት ነው ማለት ነው። በዚህም እንግዲህ በዋናነት ትልቁ ቁጥር የሚይዘው የሞባይል ድምጽ ተጠቃሚዎቻችን 69.1 ሚሊዮን የደረሱበት እንደዚሁም ደግሞ የሞባይል ኢንተርኔት ተጠቃሚ ደንበኞች 34.1 ሚሊዮን የደረሰበት ነው። እንደዚህን እያደረግን እንግዲህ በቅዳችን በተለይ የፊክስድ ብሮድባንድ ማስፋፊያ እንደምታስታውሱት በርካታ ማሻሻያዎችን አድርገን የንግድ ተቋማት እንደዚሁም የመንግስት ተቋማት በቀላሉ ማዕከሎቻቸውን የአገልግሎት መስጫ ማዕከሎቻቸውን አገናኝተው አገልግሎት መስጠት እንዲችሉ አገልግሎት እንደመስጠት እንዲችሉ ስናደርግ ቆይተናል ማለት ነው። በአጠቃላይ የፖፑሌሽን ከቨሬጃችን 99% እንደዚሁም ደግሞ ጂኦግራፊካል ከቨሬጃችን 85% የደረሰበት ነው ማለት ነው። ከቴሌ ብር አንጻር ለያዝነው እቅድ ደንበኞቻችንን በ9 ወሩ 30.5 አሁን ከዚህ በላይ ነው ያለው 30.5 ሚሊዮን የደረሱበት ነው። በ9 ወሩ ላይ 394.7 ቢሊዮን ብር ትራንዛክሽን በቴሌ ብር ተፈጽሟል ማለት ነው። ስለዚህ በዋናነት ንግድ ተቋማትና መንግስት ተቋማት የክፍያ ስርዓታቸውን እንዲያሳልጡ በቀላሉ ለደንበኞች ተደራሽ መሆን እንዲችሉ በቴሌ ብር አማካኝነት በርካቶችን ለማገናኘት ችለናል። ቀደም ብዬ እንደጠቀስኩት አንድም ከቢዮንድ ኮኔክቲቪቲ ከመደበኛ ቴሌኮም አገልግሎት ባሻገር ስንል የፋይናንስ አገልግሎትን ተደራሽ ለማድረግ እንዲያስችል በ9 ወሩም ወደ 1.9 ቢሊዮን ብር ለ1.2 ሚሊዮን ደንበኞች ብድር ሰጥተናል ማለት ነው። እንደዚሁም ጥቃቅን ደግሞ ሴቪንግ ወደ 1.9 ቢሊዮን ሴቭ ለመሆን ችሏል ማለት ነው። በቴሌ ብር አማካኝነት ለ9 ወሩ ገቢ
እናስገኛለን ብለን ካቀድነው 97.1% በማሳካት 52.7 ቢሊዮን ብር ረቨኒ ጀነሬት አድርገናል ማለት ነው። የውጭ ምንዛሬ ጀነሬት ለማድረግ ካቀድነው ግን አንጻር 93% በማሳካት 103 ሚሊዮን ዶላር ጀነሬት ያደረግነው ማለት ነው። እነዚህን እንግዲህ ምርቶቻችንን በተለይም የደመኞቻችን ቁጥር ለማሳደግ ገበያችንን ለማሳደግ ያቀርነው ንግዳችን ለማሳካት በርካታ ምርትና አገልግሎቶች ለገበያ አቀርበናል። በተቃላይ ወደ 164 የሚሆኑ ምርትና አገልግሎቶች ወደ ገበያ አቀርበዋል። ነባር አገልግሎቶች 69ዎች ላይ ማሻሻያ በማድረግ አዳዲስ ደግሞ የደንበኞችን ፍላጎት መሰረት ያደረገ ወደ 95 የሚሆኑ አገልግሎቶችን ለገበያ አቀርበናል ማለት ነው። ይሄ ለተቋማትም ለ ግለሰቦችም ነው ማለት ነው። የምርትና አገልግሎት ቁጥራችንን ከማሳደግ ባለፈ የቀረቡትን ፕሮዳክቶች ደንበኞች መጠቀም እንዲችሉ አፎርደብሊቲ ወይም ደግሞ ተመጣጣኝ ዋጋ በሆነ ዋጋ ማግኘት እንዲችሉ ከፍተኛ የሆነ የዋጋ ማሻሻያ በየጊዜው እያደረግን ዛሬ ላይ በጣም ቀላል በሚባል ሲም ካርድ ለማግኘት ምንም አይነት ክፍያ ሳይከፍሉ ደንበኞቻችን የሚያገኙበትና በተለያየ አማራጭ የድምጽም ሆነ የኢንተርኔት እንደዚሁም የሌሎች አገልግሎቶችን ማግኘት የሚችሉበት ሰፊ እድል ተፈጥሯል ማለት ነው። በዚህም ኩባንያችን ያቀደውን የደንበኞቹን ቁጥር ለማሳደግም ገቢውን ለማሳደግ ትልቅ አቅም ፈጥሮለታል ማለት ነው። የዘረጋነው መሰረተ ልማት ደንበኞቻችን መጠቀም እንዲችሉ ኩባንያችን ያዘውን እቅድ ማሳካት እንዲችል የአገልግሎት ታሪፍ ከማሻሻል ባለፈ ደግሞ እንደዚሁም የዘመናዊ ቀፎ ምንላቸው ስማርትፎን እንደምታውቁት ዋጋው ለደንበኞቻችን ውድ ስለሆነ በረጅም ክፍያ እንደዚሁም ደግሞ በኢንስቶልመንት ቀስ ብለው መክፈል በሚችሉበት ማለት ነው አማራጮችን በመፍጠር እነዚህ ደንበኞቻችን ቁጥር እንዲያድጉና የኢንተርኔት ተጠቃሚዎችም እንዲያድጉ ትልቅ እድል ፈጥሯል ማለት ነው። ለደንበኞቻችን አገልግሎት ማቅረብ ብቻ አይደለም ኩባንያችን የሚከተለው አሰራር ስርዓት በአመት ሁለት ጊዜ የደንበኞቹን እርካታ ይለካል። እርካታው የሚለካው በገለልተኛ አካል ነው። በአዲስ አበባ ዩኒቨርሲቲ በመላው ሀገራችን ናሙናዎች እየተወሰዱ ይለካል። ይሄም በአገልግሎት አሰጣጥ፣ በምርትና አገልግሎት፣ በተደራሽነት፣ በአገልግሎት ጥራት፣ በሁሉም በማከለ ኢንተርናሽናል የሆነ ሴክተሩ የምንከተልበት መርህ አለ። በአመት ሁለት ጊዜ ይለካለን። በተለካው የደንበኛ እርካታ መሰረት ደግሞ የተሰጡ ግብዓቶችን ወስደን ማሻሻያዎች እናደርጋለን ማለት ነው። ለዚህ የምናወጣቸውን ምርትና አገልግሎቶች ለደንበኞቻችን በማስተዋወቅ በደንበኞች ዘንድ ግንዛቤ በመፍጠር ከማህበረሰባችንም ጋር በቅርበት እንግዲህ የምናወጣቸውን አገልግሎት በማስተዋወቅና እንደዚሁም የባለቤትነት ስሜትን ከማሳደግም አንጻር በርካታ ስራዎች በዚህ በዘጠኝ ወር ስንሰራ ቆይተናል ማለት ነው። እነዚህ ለአብነት የሚጠቀሱ ናቸው። ደንበኞቻችንን ለማስተናገድ፣ አጠቃላይ ኩባንያችንን ለመምራት፣ ያዝግነውን እቅድ መሬት ለማውረድ የሰው ኃይላችን በቋሚና እንደዚሁም ደግሞ በኮንትራት ሰራተኞች ወደ 40,000 ገደማ ደርሰናል አሁን ላይ። ከዛ ውስጥ እንግዲህ አጠቃላይ ካሉ 72% ወንዶች ሲሆኑ 28% ደግሞ ሴቶች ናቸው ማለት ነው። ኩባንያችን የተደራጀበት አሰራሩ ቴክኒካል፣ ኮመርሻል እና እንደዚሁም ደግሞ ሳፖርት የምንለው ካታጎሪ አለ። በዚህ መሰረት ደግሞ በዚህ በዘጠኝ ወር ውስጥ ብቻ 34,000 ሰራተኞች ስልጠና እንዲወስዱ ተደርጓል። ከዛ ውስጥ 15,000 የሚሆነው ፌስ ቱ ፌስ የምንለው ወይም ደግሞ በአካል በመገኘት ሲሆን የቀረው ደግሞ ወደ 19,000 የሚሆነው በዲጂታል አማካኝነት ኦንላይን ሁኔታዎችን በማመቻቸት ወይም ስርዓትም ስላለን ማለት ነው ስልጠና እንዲወስዱ ሆኗል። ይሄ የዘረጋነውን ስትራቴጂ ኤክስኪዩት ለማድረግ ወይም ለመተግበር አቅም ለመፍጠር የኩባንያችን ቀጣይነት ለማረጋገጥ የመፈጸም አቅማችን ለማሳደግ ወደ 150 የሚሆኑ የስልጠና ፕሮግራሞች በሊደርሺፕ በኮመርሻል የምንለው እንደዚሁም ቴክኒካልና ሳፖርት የምንላቸው ካታጎሪዎች ተቀርጸው ስልጠናዎችን ተሰጥተናል ማለት ነው። የኩባንያችን ገቢ ከማሳደግ ባሻገር ዱቱ ሴቭ የተሰኘ ወይም በጥቂት ብዙ መከወን እንደማለት የቀረጽነው ፕሮግራማችን ለስድስት ወሩ ካቀድነው 3.8 ቢሊዮን ሴቭ እናደርጋለን ወጪ እንቆጥባለን ብለን ካቀድነው 4.8 ቢሊዮን ወጪ በመቆጠብ የቅዳችን 128% ያሳካንበት ነው ማለት ነው። ኩባንያችን ቀደም ብዬ እንዳልኩት የቢዝነስ እቅዶችን ከማሳካት ባሻገር ሶሻሊ ሪስፖንሲብል የሆነ ተቋም ነው። ማህበራዊ ኃላፊነቱን በተለያዩ ዘርፎች በእቅድ በስርዓት በመተግበር በ69 ወሩ ብቻ 373 ሚሊዮን ወጪ የሚያደርግ እገዛዎችን በመላው ሀገራችን በጤና እንደዚሁም ደግሞ በትምህርት በተለያዩ ጉዳዮች በልማት ስራዎች ላይ በመሳተፍ ተቋማችን ብቻ ሳይሆን ሰራተኞቻችን በግላቸው በፈቃደኝነት 3.7 ሚሊዮን የሚሆን ለማህበረሰባችን እገዛ ለሚያስፈልጋቸው አካላት በገንዘብ በቁሳቁስ አገልግሎት በመስጠት የተሳተፉበት ነው ማለት ነው። ስለዚህ እነዚህንም በእቅዳችን መሰረት ተግባራዊ አድርገናል። ዘጠኝ ወሩን ስንከውን ግን ምንም እንኳን በአብዛኛው እቅዳችን ያሳካም ቢሆንም በርካታ ግን ተግዳሮቶች ገጥመውናል ማለት ነው። በተለይም የመሰረተ ልማቶችን ማስጠበቅ
በየአካባቢው በጸጥታና በተለያዩ ችግሮች ምክንያት የሚደርሱ ጉዳቶች፣ ስርቆት፣ እነዚህ የአገልግሎት ጥራትን ከማስጠበቅም እንደዚሁም የያዝነውን እቅድ ማስፋፊያም ከማድረግ አንጻር የገጠሙ ተግዳሮቶች ናቸው ማለት ነው። የኃይል አቅርቦት መቆራረጥ እንደዚሁም ደግሞ ልማት ማስፋፊያ በተለይም የኔትወርክ ማስፋፊያ በምናደርግባቸው በቅድ የተያዙ አካባቢዎች ላይ አንዳንዶችም በምንፈልጋቸው ፍጥነት መሬት አለማግኘትም አቅርቦቶች እንደምታውቁት የውጭ ምንዛሬ እጥረት በሀገር ውስጥም ቢሆንም እቃዎችን በምንፈልገው ፍጥነትና ኳሊቲ አለማግኘትም እነዚህ ዋና ዋና ያጋጠሙን ተግዳሮቶች ነበሩ ማለት ነው። ሌላው በዘጠኝ ወሩ የከወን ነው በጣም አስቸጋሪ በሆነ ሁኔታ በተለይም በሀገራችን የሰሜኑ ክፍል ተፈጥሮ ከነበረው ግጭት አንጻር በርካታ መሰረተ ልማቶች ላይ ጉዳት ደርሷል፣ በኢትዮ ቴሌኮም እንደዛው። ስለዚህ እነዚህን እንደገና ከስር እንግዲህ የጸጥታ ሁኔታዎች በተረጋገጠበት ጥገናዎችን ስናደርግ ቆይተናል። በዘጠኝ ወሩ ብቻ 1886 ኪሎ ሜትር ፋይበር ጥገና አድርገናል ማለት ነው። ቀደም እየጠቀስኩላችሁ መግቢያ ላይ የነበረው ወደ 23000 የሚሆነው ኪሎ ሜትር ፋይበር ጥገና ካልተደረገለት ያው አገልግሎቱን በምንፈልገው ልክ ሊሰጠን ስለማይችል ማለት ነው። ይቅርታ ሰው ከዚህ ባሻገር ተቋርጦ የነበሩ የሞባይል ጣቢያዎች እንደዚሁም የብሮድባንድ አገልግሎት የምንሰጥባቸው በየቦታው የምናስቀምጣቸው ኢኩፕመንቶቻችንም ጭምር ጥገና ስናደርግባቸው ቆይተናል ማለት ነው። ለዚህ ዘጠኝ ወሩ ላይ ከተሰሩ 853 የሞባይል ጣቢያዎች በግጭት በጸጥታ ችግር ምክንያት ከአገልግሎት ውጪ የነበሩ፣ በዚህ ምክንያት ደንበኞቻችን አገልግሎት ያላገኙበት፣ ኩባንያችንም ኢንቨስት ካደረገበት ያልተጠቀመበት፣ ለከፍተኛ ወጪ የተደረገበት ሲሆን ነገር ግን ደግሞ ያው ጥገናዎችን በማድረግ እንደምታዩቸው እነዚህን ሁሉ ወደ 7 የሚሆኑ ሪጅኖችን ኢምፓክት ያደረገ ነው። ትግራይ፣ ኦሮሚያ፣ አማራ እንደዚሁም ደግሞ ቤንሻንጉል፣ አፋር፣ ደቡብ፣ ሶማሌ ሪጅን ጨምሮ ኢምፓክት ያደረገ ነው የነበረው ማለት ነው። ስለዚህ እነዚህን ስንጠግን ቆይተናል ማለት ነው። በዚህ ምክንያት ወደ 172 የሚሆኑ ወረዳዎችና ዋና ዋና የምንላቸው ከተሞች ተቋርጦ አገልግሎት ተቋርጦባቸው የነበረው ተመልሰው አገልግሎት እንዲያገኙ ሆኗል። እነዚህም በክልል ስታዩት ስርጭቱ እንደምታዩት ነው ማለት ነው። ለምሳሌ ኦሮሚያ 92፣ እንደዚሁም ትግራይ 39፣ አማራ ክልል 16 እያለ እንደዚሁ ይቀጥላል ማለት ነው። ስለዚህ ወደ 172 የሚሆኑ ተመልሰው ጥገና ያገኙበት። ይህ በመሆኑ ምክንያት የፋይናንስ አገልግሎታች መስጠት አቋርጠው የነበሩ ባንኮች እንደምታዩት ወደ 29 የሚሆኑ የፋይናንሻል ኢንስቲትዩሽኖች ተመልሰው አገልግሎት ማግኘት የሚችሉበት ሁኔታ ተፈጥሯል። እንደዚሁም የራሳችንም አገልግሎት መስጠት አቋርጠው የነበሩ የአገልግሎት መስጫ ማዕከሎቻችንም አገልግሎት እንዲሰጡ ድጋሚ አስችለናል ማለት ነው። እነዚህም እንግዲህ የፋይናንሻል ኢንስቲትዩሽኖቹ ጥገና ከተደረገላቸው በኋላ አገልግሎት የጀመሩት እነዚህ ይመስላሉ። በዋናነት እንግዲህ ክትትል እያደረግን ይህ ማለት አሁንም ሁሉም ቦታ ላይ ጥገና ተጠናቋል ማለት አይደለም። ቀሪ ያልተጠገኑ 352 ሞባይል ጣቢያዎች አሉ። በዚህም ምክንያት እዛ አካባቢ ላይ ያለው ማህበረሰብ አገልግሎት የማያገኝበት ኢትዮ ቴሌኮም ከዘረጋው መሰረተ ልማት ተጠቃሚ ያልሆነበት ነው ማለት ነው። ይህንን ለማድረግ እንግዲህ ጥገናቸው ያልተጠናቀቁ አካባቢዎች ከጸጥታ አካላትና ከሚመለከታቸው ባለድርሻ አካላት ጋር እየሰራን እንገኛለን ማለት ነው። ለዚህም ይሆን እንግዲህ አቅርቦት እንደምታውቁት የቴሌኮም መሰረተ ልማት ማስፋፊያው በዋናነት የሚደረገው ብዙዎቹ ግብዓቶች ሁሉም ማለት በሚቻልበት ደረጃ በውጭ ምንዛሬ ከውጭ የምንገዛቸው ናቸው። እነዚህን ቀደም እየጠቀስኳቸው 853 ሞባይል ጣቢያዎች ምናልባትም ከሌሎች ፕሮጀክቶች ላይ ለማስፋፊያ ኮመርሽሊ ቪያብል ይሆናሉ ያልናቸው ማስፋፊያ እየሰራንባቸው ካሉ ቦታዎች ላይ ሪሻፍል በማድረግ ወይም በማዘዋወር ባንጠቀም ኖሮ በዚህ ባጠረ ጊዜ ለመመለስ የሚቻልበት አልነበረም ማለት ነው። ስለዚህ ይህንን እያደረግን የተጎዱትን እየጠገንን አዳዲስ ደግሞ ጥያቄ የቀረበባቸውም ላይ ስራዎችን እየሰራ እንገኛለን ማለት ነው። 10 የሚሆኑ የራሳችን ጣቢያዎች አሁንም አገልግሎት የምንሰጥባቸው አካላት ማለት ነው ጥገና ይፈልጋሉ ማለት ነው። ፈንክሽናል አይደሉም። ሌሎቹም ላይ እንደዚሁ እየሰራ እንገኛለን። እነዚህን እንግዲህ ያጋጠሙን ችግሮች ለመፍታት የወሰድናቸው የተለያዩ እርምጃዎች አሉ። በተለይም ከሚመለከታቸው የባለድርሻ አካላት ጋር ኮርኔት በማድረግ ግንዛቤ የመፍጠር ስራዎችን እንደምታዩት እንግዲህ በሆን ተብሎ ወደ 250 የሚሆን ጉዳት የደረሰባቸው መሰረተ ልማት አለን። በልማት ምክንያት ወደ 188 የሚሆናለን። በመኪና በግጭት ምክንያት እንደዚሁ 112 እና ደግሞ በተፈጥሮ የምንለው 84፣ በአጠቃላይ 634 የሚሆን ቶታል ዳሜጅ የደረሰበት ነው በዘጠኝ ወሩ የነበረው ማለት ነው። ይህንን እንግዲህ ችግር ለመቅረፍ በዋናነት ግንዛቤ የመፍጠር ከሚመለከታቸው ባለድርሻ አካላት ከመስተዳድሮች ጋር ሆኖ መስራት ላብነት ያህል ለመጥቀስ በአዲስ አበባ፣ በደቡብ አዲስ አበባ፣ እንደዚሁም ደግሞ በምስራቅ አዲስ አበባ፣ በአርባ ምንጭ ለምሳሌ ደግሞ ከክልል እንደዚሁም ጅማ፣ ቢሸፍቱ ላይ የተለያዩ ፕሮግራሞችን
ከመንግስት አካላት ጋር በመሆን የግንዛቤ ማስጨበጫ ስራ ሰርተናል ማለት ነው። መሰረተ ልማትን እንዲጠብቁ እንዲያግዙንም ጭምር ማለት ነው። እዚህ በርከት ላሉ ማህበረሰብ የግንዛቤ ማስጨበጫ ስራ ተሰርቷል። 3500 የሚሆኑ ቀጥታ አቴንድ አድርገው ስልጠና የተሰጣቸው ግንዛቤ ተፈጠረላቸው ሲሆን እነሱ ደግሞ በሌላ መድረክ እንደዚሁም ፕሮግራም አዘጋጅተው ወደ 125000 የሚሆን ኮሚኒቲ አዌርነስ የተፈጠረበት ግንዛቤ የፈጠርንበት ነው ማለት ነው። የተለያዩ አካላት አሉ በቅድጅት አብረውን የሚሰሩ የጸጥታ እና የፍትህ አካላት ከነሱም ጋር እንደዚህ የግንዛቤ ማስጨበጫ በተለይ ከቴሌኮም ከመሰረተ ከመደበኛ ቴሌኮም ባሻገር ብለን የጀመርነው የዲጂታል ፋይናንስ አገልግሎት ማጭበርበርና ሌሎች ከዚህ ጋር ተያያዥ የሆኑ ፍራውድ የሚፈጸምበት ስለሆነ ይሄ ከመፈጠሩ በፊት ለሚመለከታቸው የባለድርሻ አካላት የግንዛቤ ማስጨበጫ ስራ ሰርተናል ማለት ነው፣ በጋራ በመሆን ማለት ነው። እንደዚሁም ከኢትዮጵያ ኤሌክትሪክ ኃይል አቅርቦትና አገልግሎት ጋር በጋራ እንሰራለን። ይሄ አንድም ሀብትን በጋራ የመጠቀም ለምሳሌ ከኢትዮጵያ ኤሌክትሪክ አገልግሎት ጋር ፖሎችን ምሰሶዎችን ሼር እናደርጋለን በጋራ ለነሱም ገቢ ይሆናል ለኛም በፍጥነት ደግሞ ለደንበኞቻችን አገልግሎት ለማድረስ። እንደዚሁም ከኢትዮጵያ ኤሌክትሪክ ኃይል ጋር ደግሞ OPGW የምንለው ኦቨርሄድ ፋይበሩ ማለት ነው ፓወር ሼር እናደርጋለን በሊዝ እንከራያለን ለነሱም ገቢ ለኛም ደግሞ እንደዚሁ አገልግሎት ለመስጠት የሚረዳን ነው። ከዛ በሻገር በመላው ሀገራችን ያለው የኃይል አቅርቦት ሲቆራረጥ የኛ ሲስተሞች መረጃዎች ስለሚኖራቸው እነሱን ፈጥነን ለኢትዮጵያ ኤሌክትሪክ አገልግሎት በመስጠት በፍጥነት ጥገናዎች እንዲከናወኑ የማድረግ አንዳንድ እቃዎችንም አብራን በጋራ የምንጠቀምበት ሁኔታዎች ተፈጥሯል። ከከተማና መሰረተ ልማት ሚኒስቴር ጋር በቅርበት የምንሰራው በቅድም በክትትልም አብራን እንሰራለን። በተለይ በቅንጅት መሰረተ ልማት ዝርጋታ ላይ እቅድ አለ በጋራ የተሰራ ሀገራዊ። እንደዚሁም በሱ ቅድ ላይ አንደኛ ስቴክሆልደር ነን ተሳትፈን ግብዓቶችን በመስጠት አፈጻጸምም ደግሞ በጋራ የሚገመገምበት መድረክ አለ። ከአዲስ አበባ መንገዶች ባለስልጣን ጋር እንደዚሁም ደግሞ ከኢትዮጵያ መንገዶች ባለስልጣን ጋር በጋራ አብረን እንሰራለን። መሰረተ ልማቶችን ሲሰሩ የቴሌኮም መሰረተ ልማት ያለበትን በማንሳት ሂደትም እንደዚሁም ከአዲስ አበባ ውሃና ፍሳሽም ጋር በጋራ ነው የምንሰራው ማለት ነው። እነዚህ የምታዩቸው የግንዛቤ ከመፍጠር አንጻር የተሰሩ ስራዎች ናቸው ማለት ነው፣ ከባለድርሻ አካላት ጋር በተለያዩ ጉዳዮች ላይ ማለት ነው። ይህንን የተቀናጀ ስራ በተለይ የመሰረተ ልማት ግንባታን ከማከናወን አንጻር የምንሰራበት ኮኦርዲኔሽን የምንለው ኦፊስ አለን። ይህም በአሰራር ስርዓትና በአደረጃጀት በደንብ በሚገባ የተቀረጸ ነው ማለት ነው። ቀደም እየገለጽኳቸው የጋራ የቅንጅት ማዘጋጀት በመንገድ ማስተር ፕላን ላይ እንደ ዋና ባለድርሻ አካል ተሳትፈን እንሰራለን። እንደዚሁም ክትትሎች እናደርጋለን። በአዲስ አበባ ከተማ መስተዳደር 40-60-20-80 ላይ እንደዚሁ የጋራ ቤቶች ልማት ላይ እቅድ በማውጣትም ከሁሉም የመሰረተ ልማት መስሪያ ቤቶች ጋር በጋራ ተሰርቷል። አሁንም ክትትል እናደርጋለን ማለት ነው። በመንገድ ፕሮጀክቶችም እንደዚሁ ወሰን ውስጥ የሚገኙ የቴሌኮም መሰረተ ልማቶችን በተያዘላቸው ጊዜ ገደብ ከወሰን ውጭ እንዲሆን የማድረግ የማዘዋወር ስራ በጋራ ነው የምንሰራው ማለት ነው። እነዚህና መሰል እንግዲህ ሁኔታዎች ላይ ከሚመለከታቸው ባለድርሻ አካላት በጋራ እንሰራለን ማለት ነው። ምናልባት የተቀረቡ ጥያቄዎችን ከረፍት በኋላ ላድርገው ከዚህ ላቁም። እሺ፣ ስለዚህ አጠቃላይ እንግዲህ ምናልባት እናንተ ያነሳችኋቸውን ጥያቄዎች ከረፍት በኋላ በዚህ የምንሄድባቸው ሆነ። የዘጠኝ ወሩ አፈጻጸማችን ግን ዋና ዋናው ቴሌኮም ያው ሰፊ ነው። አጠር አድርጌ ይህን ይመስላል። ስላዳመጣችሁን እጅግ አድርጌ አመሰግናለሁ። ክብርት ፍሬ ህይወትን በጣም እናመሰግናለን። በተሰጠ ሰዓት ውስጥ እንደ አጠር ባለ ጊዜ ስለጨረሱልን በጣም ነው የምናመሰግነው። እንግዲህ የሚቀጥለው ፕሮግራማችን ከዘጠኝ ወር ሪፖርታችን ሪፖርት በመነሳት ቋሚ ኮሚቴ ያዘጋጃቸው ጥያቄዎች አሉ። ፕሮባብሊ አሁን በቀረበው ሪፖርት ውስጥ በቃሉ የቀረበው ሪፖርት ውስጥ መልስ ለዛ መልስ ሊሆኑ የሚችሉ ነገሮችም ሊኖሩ ይችላሉ። ግን ሆኖም ግን ጥያቄዎቹ ፎከስ አግኝተው ትኩረት አግኝተው መልስ እንዲያገኙ እንዳሉ ያዘጋጀነው መሰረት እንዲቀርቡ እናደርጋለን። ከዛ በኋላ ደግሞ ለመልሱ ያው ከረፍት በኋላ እናደርጋለን። ስለዚህ ጥያቄዎችን የሚያቀርቡልን
نوس كوميتي قومي كوميتاتشن سوس نوس كوميتي تشالوت سيرفيس نوس كوميتي مالتي اغل غلوتن نتيلين انما مبرات اغل غلوتن سيرفيس يمسطو تقوامات النوم يايو ሁለተኛው የኢንዱስትሪ ዘርፍ ነው ኮሚቴ ያለን ሶስተኛ ደግሞ የኮንስትራክሽን እና ትራንስፖርት ዘርፍ ነው ኮሚቴ ያለን ዛሬ የሰርቪስ ዘርፍ ነው ኮሚቴ ቀን ስለሆነ ጥያቄዎችን የሚያቀርብልን የኢንዱስትሪ ኮሚቴው አባል እንደጋጣሚ የኢንዱስትሪ ኮሚቴው ሰብሳቢ በግል ችግር ምክንያት አልተገኙም ማንኛውም የቋሚ ኮሚቴ አባል አቶ ባያብል ጥያቄዎችን በንባብ ያቀርብልናል። አመሰግናለሁ። የቋሚ ኮሚቴ ሰብሳቢያችን የተከበሩ ፕሮፌሰር መሐመድ እንዲሁም የቋሚ ኮሚቴ ምክትል ሰብሳቢያችን የተከበሩ ዶክተር ኢንጂነር ስለሺ የኢትዮ ቴሌኮም ዋና ስራ አስፈጻሚ ክብርት ወይዘሪት ፍሬዎት የዘጦር ሪፖርታቸውን በዝርዝር ስላቀረቡልን እንደዚሁ እናመሰግናለን። በቋሚ ኮሚቴያችን ተደራጅቶ የቀረበው ጥያቄ እንደሚከተለው አቀርባለሁ። የመጀመሪያው የህዝብን ጥያቄዎች በተደራጀ መንገድ ከመመለስ አኳያ ባለፉት ኮንስቲቱንሲ በመረጠው ህዝብ ወደ መረጠን ህዝብ የፓርላማ አባላት ሄደን ነበር። ከነዚህ በሙሉ የተሰበሰቡ ጥያቄዎች በሰነድ ወደ እናንተ እንደገቡ ይታወቃል። እነዚህን በተዳጀ መንገድ ከመመለስ አኳያ አጠቃላይ በዘጠኝ ወራት ውስጥ የኢትዮ ቴሌኮም አገልግሎትና ተደራሽነት አንጻር የተሰሩ ያሉ ስራዎች ቢገለጹ፣ በሁለተኛ ደረጃ በጦርነት ምክንያት አገልግሎት ተቋርጦባቸው የነበሩ አካባቢዎች የቴሌኮም አገልግሎት እንዲያገኙ ከማስቻል አንጻር የተከናወኑ እና እየተከናወኑ ያሉ ተግባራት ምን ደረጃ ላይ እንዳሉ ቢብራራ። ሶስተኛ፣ ድርጅቱ በተለያዩ የሀገራችን ክፍሎች የሚሰጣቸውን አገልግሎቶች የጥራትና የመቆራረጥ ችግር ያለባቸው መሆናቸው እና ይህንም በዘላቂነት ለመመለስ እየተሰራ ያለው ስራ ምን ይመስላል? እንደ መገለጫ በምሳሌዎች ቢጠቀሱ። አራት፣ በቴሌኮም የመሰረተ ልማት አውታሮች ላይ በተለይም በፋይበር እና በኮፐር ኬብሎች ላይ የሚደርሰው ስርቆትና ውድመት በቴሌኮም አገልግሎት ተጠቃሚ ደንበኞቻችን ላይ የአገልግሎት መስተጓጎል ከመፍጠሩ ባሻገር በተቋሙ ገቢ ላይ አሉታዊ ተጽዕኖ እያሳደረ ይገኛል። ይህንን ችግር ለመቅረፍ ከፍትህ እና ጸጥታ አካላት ጋር በተቀናጀ የክልል ቅርንጫፍ ጽህፈት ቤቶች የመደገፍ የመከታተልና የአቅም ግንባታ ስራዎች ስለመሰራታቸው በቂ ማብራሪያ ቢሰጥ። አምስት፣ ኢትዮ ቴሌኮም ከሚመለከተው የባለድርሻ አካላት ጋር በቅንጅትና በትብብር እንዲሁም ውጤታማ ስራ ከመስራት አኳያ የተሰሩ ስራዎች ቢብራሩ። ስድስት፣ ተቋሙ ከፍተኛ የህዝብ ጥያቄ የሚነሳበት በመሆኑ የአስር ዓመት የልማት እቅድ እንደመነሻ በመውሰድ ከፌዴራል እስከ ክልል ወይም ዲስትሪክቶች ያለው የአገልግሎት አሰጣጥ ሂደት እንዲሁም የ5G የሞባይል ቴክኖሎጂ ሙከራ አገልግሎት ወደ ሌሎች አካባቢዎች ለማስፋት የተሰሩ ስራዎች ላይ ግልጽ ማብራሪያ ቢሰጥ። ሰባት፣ ኢትዮ ቴሌኮም ፈጣን ለውጥን ለማምጣት የሀገራችን የዲጂታል ትራንስፎርሜሽን እውን ለማድረግ ተቋሙ የባለቤትነት ስሜት መፍጠር ቀዳሚ ተግባር ነው። ነገር ግን ተቋሙ ለሰራተኞቹ ከባለድርሻ አካላት የግንባታ ስራዎች ጋር እና የሰራተኞች ቅጥርና ዝውውር ግልጸኝነት አንጻር ሴቶችን ወደ ውሳኔ ሰጪ ቦታ ላይ ከማውጣት አኳያ ችግር እንዳለበት በተለይም በዲስትሪክቶች አካባቢ በመስክ ምልከታ ወቅት ተገንዝበናል። እነዚህን ጉድለቶች ለማረምና ለሰራተኞች የባለቤትነት ስሜት ከመፍጠር አኳያ እየተሰሩ ያሉ ስራዎች ቢብራሩልን። አመሰግናለሁ። አመሰግናለሁ የተከበሩ አቶ ባይብል። እንደው ሰባት ጥያቄዎች ናቸው።
عند المركات عند ياكل جمرنا هذا له مدنو إتو تلكومن هنا إتو بقى لكتر حقل قلوت عنده كتشك قلوت نقر عنده يونيفرسال أكسس على حفنة على الباجو لازال مو باجت في اللي قالوا بتلي إتو تلكوم كتابنا داريس العلو باجت كالت مدنة يعني نكتاكما ما هو دارورا أنا اللي فترة جلال بزي قداي إتو بيلك جايل بدن درو باجت توس أسقبتو أكسس أنا نعجتوال أيتنا الباجت تنوست إن أنت اسمي مسلال إن مهراتهم زورو زورو من بتسرو بتسرو يهزبون تياك ما ولا سال لباش خرا سال جنبون كمن بس كم سد أشوب دعومان بهون ين النجار تاكل لمارك عندنا باجت أسيا جوالوي بجنال من بس إنفرسال أكسس يا كلون دمو بمن دنو لتجوتو ين حساب على فنث متوتو ملون بتجمل بتارقول أفسقنا بات اسكذا كيزيو اللي تقام بتمثلين سلازي باي قدام تقلتل دياكي وچون الرئيس لادرك እዚህ መጀመሪያው ጥያቄ ከህዝብ የተነሳ ጥያቄዎች ለሚለው ማለት ነው በተለያዩ መልኩ ማለት ነው ቴሌኮም አገልግሎት ተደራሽ ከማድረግ ይሄን ጥያቄ ግልጽ ለማድረግ እኔ እንደገባኝ ከሆነ ቀበሌዎችን ለመጥቀስ ነው ስለዚህ ነባራዊ ህይወታዎችን መረዳት ተገቢ ይሆናል ብዬ አስባለሁ ክቡር ሰብሳቢም ቀደም ብለው እንደገለጹት ዩኒቨርሳል አክሰስም ከዚሁ ጋር ይገናኛል ማለት ነው የተከበራችሁ የምክር ቤት አባላትም እንደምትረዱት የሀገራችን የቴሌኮም ገበያ ለውድድር ተከፍቷል ይህ ማለት ባዋጅ ክብርት ምናልባት ምንድነው አሁን ከህዝብ ቀጥታ ባለፈው የወሰናችሁን ጥያቄዎች በተዘጋጀችሁት መልክ ሻይ መልስ ትመልሳላችሁ ግን አሁን የተጠየቀው ጥያቄ ይሄን ከመመለስ አንጻር በስራ አፈጻጸማችሁ ላይ የታዩ ነገሮች ካሉ በዚህ መልኩ ሰርተናል ተብለው ግን ያኛው ዲቴል ከሻይ በኋላ ይቀርባልና ባላንስ እንዲያደርጉት እሺ እሺ መልካም ስለዚህ እነሱን ለበኋላ እንዳላሰለቻችሁ ለበኋላ ላቆያቸው ማለት ነው ስለዚህ አጠቃላይ ግን ግንዛቤ እንዲጨበጥ የፈለኩት በጀመርኩት ሐሳብ ላይ ሆነ ዩኒቨርሳል አክሰስን በሚመለከት ነው ቴሌኮም ገበያ ለውድድር ገበያ ተከፍቷል ማለት universal access ወይም የገጠር አካባቢዎች commercially viable ላልሆኑት በጀት የመመደብ የኢትዮ ቴሌኮም ስራ ድርሻ እንዳልሆነ ይሄ አድብስ ብሼ ማለፍ አልፈልግም ግልጽ የሆነ መልስ መስጠት ተገቢ ስለሆነ ማለት ነው ይሁንና ኢትዮ ቴሌኮም ቀደም ብዬ እንደገለጽኩት የመንግስት ልማት ድርጅት ስለሆነ ምንም በጀት ባይመደብለትም እንዳልኩት 48 በመቶ ከሚሆኑት ጣቢያዎቹ ከሚያተርፈው እነዚህን የገጠር ቀበሌዎች አገልግሎት እንዲያገኙ ሲያደርግ ቆይቷል አሁንም ይሄን ያደረግ ነው ከሻይ ረፍት በኋላ ለተነሱት ዝርዝር ቦታዎች ላይ ምን ተሰራ የሚለውንም እና ያለን ማለት ነው ምናልባትም የባለፉት ሪፎርም እንኳን ከጀመርንበት ከ18 እስካሁን እንኳን ብንወስድ 97 የሚሆኑ ከአጠቃላይ ማስፋፊያ ከሰራንባቸው አካባቢዎች 97ቱ የገጠር ቀበሌዎች ላይ ናቸው ይሄን ያደረግ ነው ኮመርሻሊ ቪያብል ሆኖ ወይም አትራፊ ስለሆነ አይደለም አጠቃላይ ገንዘብ እንዲኖረን አሁንም በተጨማሪ እድሉን ስላገኘውኝ ለማስረገጥም ፈልገው በከተማ ላይ ማስፋፊያ ስናደርግ ካፒታል ኢንቨስትመንት እናውጣ ለምሳሌ አንድ ጣቢያ ስንገነባ ከምናወጣው ወጪ ገጠር አካባቢ ላይ ስናወጣ ሁለት እጥፍ ይጨምራል ኦፕሬሽኑን ለማስቀጠል ሶስት እጥፍ ይጨምራል ለምሳሌ አዲስ አበባ ብንወስድ አዲስ አበባ ላይ አንድ ጣቢያ ለመገንባት ከሚያስወጣው ሁለት እጥፍ የካፒታል ወጪ ይኖራል የትኛውም ቀበሌ ላይ በተለይ ሩራል ኤሪያ ላይ ስንሄድ ማለት ነው ለማስቀጠል ኦፕሬሽናል ወጪ ምንላቸው ቀደም ብዬ እንደጠቀስኩት አብዛኛዎቹ የኃይል አቅርቦት የሌላቸው የኮመርሻል ማለት ነው የሌላቸው ስለዚህ በነዳጅ ወይም ደግሞ በሶላር የሚሰሩ ናቸው ይሄ ማለት በየጊዜው ሰራተኞች ጣቢያው አካባቢ ይሄዱ ነዳጅ መሙላት ጥገና ማድረግ
ክትትል ማድረግ የሚጠበቅባቸው ማለት ነው። ከዚህ ባሻገር ጣቢያዎቹንም ለማስቀመጥ የሞባይል ጣቢያዎቹን አክሰስ ሮድ ምንለው ወደ ጣቢያዎቹ ለመሄድ ጥርጊያ መንገድ መስራት ያስፈልጋል። ይሄንንም ኢትዮ ቴሌኮም ነው የሚያደርገው። በመሰረቱም ሆነ የነበረበት እንደዛ አይደለም። እንዳልኩት ነው እንግዲህ ተደራሽ ለማድረግ ካለው ፍላጎትና እስካሁንም በመንግስት ተይዞ ከነበረው አቅጣጫ ተደራሽነትን ለማስፋት ይሄንን ስናደርግ ቆይተናል ለማለት ፈልጌ ነው። ለዚህ በቀጣይ እንዴት ነው የሚሆነው ለሚለው በጀት አልተያዘለትም። በጀቱን ይሄን ከዚህ በኋላ ይሄንን ሴክተር የሚመራው እንግዲህ ሬጉሌት የሚያደርገው የኢትዮጵያ ኮሙኒኬሽን ኦቶሪቲ ነው። ስለዚህ የኢትዮጵያ ኮሙኒኬሽን ኦቶሪቲ በጀት አፈላልጎ ከመንግስትም ይሁን ከሌሎች አካላት በኢንዱስትሪ ፕራክቲስ መሰረት ለኦፕሬተሮች ያቀርባል ማለት ነው። ለዚህ ካውን ድረስ ውይይት ያደረግን ነው የቀረበ ነገር የለም። ባለመኖሩ ግን ቴሌኮም አሁንም በእቅዱ ከቻይረፍት በኋላ ምን ያው ዝርዝር ስራዎችን እየሰራ እንዳለ ለመግለጽ ወዳለሁ። በጦርነቱ ምክንያት የወደሙ አካባቢዎች ጣቢያዎች ቀደም ብዬ እንደተጠቀስኳቸው የሞባይል ጣቢያ ብቻ 853 የሚሆኑ ጥገና አድርገናል። በ9 ወሩ በሚገባ በዝርዝር እንዳብራራሁት 7 ሪጅኖችን ኢምፓክት አድርጓል። ይሄ የኖርዝ ሪጅን ክራይሲስ እንደዚሁም ደግሞ አንዳንድ አካባቢዎች ላይ የጸጥታ ችግር በመኖሩ ማለት ነው። ስለዚህ ጥገናዎችን አድርገናል። ከ1886 በላይ ኪሎ ሜትር በላይ የፋይበር ጥገና አድርገናል። አመቺ ባልሆኑ ሁኔታዎች ልጆቻችን፣ ሰራተኞቻችን፣ ባለሙያዎቻችን የተዘዋወሩ ከባለድርሻ አካላት ጋር በመሆን በግልጽ እንግዲህ እንዳስቀመጥኩት ወደ 172 የሚሆኑ ከተሞች ከአገልግሎት ውጪ የነበሩ ወረዳዎች፣ ከተሞች አገልግሎት እንዲያገኙ አስችለናል። 29 የሚሆኑ የፋይናንሻል ኢንስቲትዩሽን የፋይናንስ አገልግሎት የሚሰጡ ባንኮች ገቢዎችንም ጨምሮ ሌሎችም የመንግስት አካላት አገልግሎት እንዲሰጡ ኤንጂኦዎች በየአካባቢው አሉ። ለዚህ በጦርነቱ ምክንያት የአገልግሎት ተቋርጦባቸው ኦፊሳቸውን ዘግተው የነበሩ ወደ አገልግሎት እንዲመለሱ አስችለናል ማለት ነው። የራሳችንም አገልግሎት የምንሰጥባቸው መስጫ ማዕከሎቻችን ፈርሰውም የነበሩ ተቋርጦም የነበሩ ጠግነን ወደ አገልግሎት ገብተናል። ይሁንና ግን አሁንም ያልተጠናቀቁ ተዘዋውረን መስራት ያልቻልንባቸው አካባቢዎች አሉ። ይህን እንደማል ለማድረግ በየጊዜው ከሚመለከታቸው የባለድርሻ አካላት ጋር፣ ከጸጥታ አካላት ጋር፣ ከደህንነት አካላት ጋር እየሰራ ነው። እንደዚሁም ከሎካል ገቨርንመንትም ጋር አብረን እየሰራ እንገኛለን ማለት ነው። ይህን ለማድረግ እንግዲህ ሁሉም ነገር አልጋ ባልጋ ሆኖልን አይደለም። 853 ጣቢያ ወድሞ የነበረ መጠገን ቀላል ሊሆን አይችልም። በጣም ከፍተኛ ቁጥር ነው ይሄ። 853 ጣቢያን ማስነሳት ፓወር ይፈልጋል። በተለይ ወደ 2 አመት ገደማ ኦልሞስት የሆናቸው ጣቢያዎች የባትሪያቸው ሙሉ ለሙሉ አገልግሎት መስጠት የማይችልበት ሁኔታ ላይ ስለደረሰ ያንን የመተካት ስራ ይጠይቃል ነበር ማለት ነው። ብዙ ቃዎች እንግዲህ የቴክኖሎጂ ቃ እንደምታቆት ካልተጠቀምንባቸው ከጥቅም ውጪ ቢሆን የመጎዳት እድል አላቸው ክትትልም ካልተደረገባቸው ማለት ነው። እነዚህን የመተካት ስራ ያስፈልግ ነበር። መተካት ማለት እንግዲህ በውጭ ምንዛሪ መግዛት ማለት ነው። እዚህ ምርጫችን የነበረው የውጭ ምንዛሪ እስከምናገኝ ሌላ አመታት እናስጠብቃቸው ወይስ ለእድገት ብለን ኩባንያችን ያዘጋጀውን ለውድድር ገበያው ራሱን የፋይናንስ አቅሙን ለማጠናከር ለማሳደግ ደንበኞችን ለማርካት ማስፋፊያ ሊሰራባቸው ያሰባችባቸው አካባቢዎች እና ደግሞ ተጨማሪ ካፓሲቲ ለመፍጠር ያዝናቸውን ሀብቶች ነው እንግዲህ ወደዛ ሪሻፍል አድርገን ወይም ደግሞ ሽግሽግ አድርገን ቶሎ አገልግሎት እንዲጀምሩ ያደረግነው። ይህም በማድረጋችን ዜጎች በዛ አካባቢ ላይ ያሉ ቶሎ ወደ ዕለታዊ እንቅስቃሴያቸው ማህበራዊ እንቅስቃሴ መግባት ችለዋል። የአገልግሎት ሰጪ አካላትም እንደዚሁም አገልግሎት መስጠት ችለዋል ማለት ነው። እነ ኢትዮጵያ ኤርላይንስ፣ ኮመርሻል ባንክ፣ ሌሎችም ብትወስዱ ኢትዮ ቴሌኮም አገልግሎት ካልሰጠ ያው ካላስጀመረ እኛም አገልግሎት ማስጀመር አንችልም ያሉበት ሁኔታ ነበር። ግን በምን ያህል ፍጥነት እንዳስጀመር ነው እናንተም በሀገር ውስጥ ያው የተከታተላችሁ እንደነበረ ሁኔታውን አስባለሁ ማለት ነው። ሌሎች ምናልባት ቀደም ብዬ በሪፖርቱ በደንብ የጠቀስኩት አገልግሎት መቆራረጥ ችግር ለሚለው